One thing that keeps me puzzled, despite having studied finance and economics at the world's best universities. TEDx Talk በትምህርት በቢዝነስ በሳይንስ በቴክኖሎጂና በፈጠራ ስራዎች ላይ የተሰማሩ ባለሙያ ተናጋሪዎችን ፍሬያማ ሐሳቦች በተለያዩ ቋንቋዎች ለዓለም ሀገራት ህዝቦች ተደራሽ ያደረገ ይገኛል። የዓለም ጉዳዮቻቸውን እንዲመረምሩና እንዲጠቀሙባቸው ብሎም በዘርፉ ያሉ መልካም ስራዎች እንዲጋሩ የሚያስችሉ ሐሳቦችን በሚያስተጋባው የTEDx ቻናል ላይ ንግግር እንድታደርገ የተጋበዘችው ስራ ፈጣሪ ማሌንስ ዊሊያምስ ሐሳቧን አጋርታለች። ስራ ፈጣሪዋ ወጣት በንግግሯም የበለጸጉ ሀገራት በተለይ ራባያኒ በላይነት ሳቤ ትልቅ ጥያቄ ሆኖባት እንደዘለቀ ተናግራለች። ስራ ፈጣሪዋ ማሌንስ ዊሊያምስ በነግግሯ ግራይም ያጋባኝ አንድ ነገር አለ። ባለም ምርጥ ከሚባሉ ዩኒቨርሲቲዎች አንዱ በሆነው ተቋም በፋይናንስና ኢኮኖሚክስ የትምህርት ዘርፍ በመማርም ለማነሳቸው በርካታ ጥያቄዎች መልስ አለማግኘቴ ነው ትላለች። የስራ ፈጣሪ ወጣቱ አቀዳሚ ጥያቄም ለምንድነው 5000 ዩኒት ገንዘቦችን ያንድ ገንዘባችሁ ዋጋ የሆነው? እኛ ትክክለኛ ወርቅ ክምችት ያለን ሀገር ነን። እርዳታው ከምዕራብ ወደ አፍሪካ ሳይሆን ከአፍሪካ ወደ ምዕራብ ዓለም እንደሚመጣ ግልጽ መሆን አለበት። ከዚያ አንጻርም የምዕራብ ዓለም በሁሉም መንገድ በአፍሪካ ላይ የተመሰረተ ነው። ስለዚህ ትላለች ስራ ፈጣሪዋ ማሌንስ። So how does the West ensure that the free aid keeps coming? የምዕራብ ዓለም የነጻ እርዳታ መምጣቱን እንዴት ያረጋግጣል? ለዚህም በከፍተኛ የህዝብ ግንኙነት ዘመቻቸው በመደገፍ የበለጸጉትን የአፍሪካ ሀገራትና ስርዓቶቻቸውን በዘዴ በማተራመስ ነው ትላለች። መላው ዓለም አፍሪካ ዳህነች እየሞተች ነው። ስለሆነም አፍሪካ በምዕራብ ዓለም ምህረት ብቻ ተርፋለች በሚል ስሜት ይገኛሉ። እሺ ይሆም ይሆንላችሁ እንበል። ኦክስፋም፣ ዩኒሴፍ፣ ቀይ መስቀል የህይወት እርዳታና ሌሎች ሁሉም ድርጅቶች ይህን የአፍሪካን የተረጅነት ግጽታ ባለም አቀፍ ደረጃ ለማስቀጠል የበጎ አድራጎት ስራዎችን የሚያሳዩ በሚሊዮን የሚቆጠሩ ዶላር ፈሰስ በማድረግ የማስታወቂያ ዘመቻዎቻቸውን ያለማቋረጥ ያካሂዳሉ። የማስታወቂያ ዘመቻዎቻቸው ንጹሃን ሰዎች በሚያድርጉት መዋጮ እንዲረዱ በማሰብ የተከፈለ ነው። ይህም ባንድ እጅ በካሜራዎች ብልጭ ድርግም በሚል ብርሃን ይሰጣል፣ ሌላው በጥላ ውስጥ ይወሰዳል። ሁላችንም ዶላር ዋጋ እንደሌለው እናውቃለን። ዩሮ የሚከፈለው በጀርመን ዕውቀትና ቴክኖሎጂ ብቻ ነው። ምናልባትም ባንዳንድ የጣሊያን ፓስታ ሊሆን ይችላል የምትለው ስራ ፈጣሪዋ ማሌንስ ሌላኛውን ያልተመለሰላት ጥያቄ ታነ ሳለች። How can one expect donations from nations that have so little? አንድ ሰው ትንሽ ካላቸው ሀገራት እንዴት እርዳታን መጠበቅ ይችላል? ስራ ፈጣሪዋ ማሌንስ ዊሊያምስ ሐሳቧን ትቀጥላለች። It's super sweet of you to come with your colored paper in exchange for our golden diamonds. ባለቀለም ወረቀታችሁን ይዛችሁ መምጣትና ወርቃማ አልማዞቻችሁን መለወጥ ለእናንተ በጣም ጣፋጭ ነው። ነገር ግን በመትኩ ባዶጃችሁን በቅንነትና በክብር ተሞልታችሁ መምጣት አለባችሁ። ሀብታችንን ልናካፍላችሁ እንፈልጋለን። አፍሪካ ምክንያታዊ በመሆኗ ሀብቷን በነጻና በርካሽ ገንዘብ የመበታተን አባዜ የለባትም። እናም በፍትሃዊነት ከኛ ጋር እንድትካፈሉ እንጋብዛችኋለን። አፍሪካ ሀብቷን በዓለም ገበያ ዋጋ ትሸጣለች። ይህ እርግጥ ነው። It would instead sell its resources at world market prices. ባለፈው አመት IMF እንደዘገበው ባለም ፈጣን ኢኮኖሚ ያደጉ ካሉ 10 ሀገራት መካከል 6ቱ በአፍሪካ በጠቅላላ የሀገር ውስጥ ምርት እድገት ይለካሉ ይላል። ለምሳሌ የፈረንሳይ ግምጃ ቤት አመታዊ ገቢው ወደ 500 ቢሊዮን ዶላር ይደርሳል። ይህ ከአፍሪካ ሀገራት የሚገኘውን የውጭ ምንዛሬ ክምችት በቅኝ ግዛት ዕዳ ላይ በመመስረት እንዲከፍሉ ያስገድዳቸዋል። የቀድሞ የፈረንሳይ ፕሬዝዳንት ዣክ ሽራክ በቅርቡ በሰጡት ቃለ ምልልስም በባንካችን ያለው ገንዘብ ትልቅ ክፍል የሚገኘው ከአፍሪካ ሀገር ብዝበዛ መሆኑን አምነን መቀበል አለብን ብለዋል። እንደ ሬፒያና ቆጣጥር በ2008 አፍሪካ ከሌለም ፈረንሳይ በሶስተኛው ዓለም ሀያላን መንግስታት እጅ እንደምትወድቅ ተናግሯል። እናም ተመልከቱ ትላለች ማሌንስ። በሰው ልጅ ዓለም ውስጥ የሆነው ይህ ነው። እኛ የፈጠርነው ዓለም። Have you ever wondered how things work in nature? በተፈጥሮ ውስጥ ነገሮች እንዴት እንደሚሰሩ አስባችሁ ታውቃላችሁን? አንድ ሰው በዝግመተ ለውጥ ሂደት ውስጥ አሸናፊው በህይወት እንደሚተርፍ መገመት ይቻላል። ነገር ግን በተፈጥሮ ውስጥ የትኛውንም ዝርያ ሀብቱን ከመበዝበዝ በላይ ለማዳን የሚያበቃው በሷ አመጋገብ ላይ ተመሰረቱ መሆናቸው ነው። የተፈጥሮ ምርጫ ፈጥኖ ምሁን ዘግይቶ አዳኙን ያስወጣል፣ ምክንያቱም ሚዛኑ ስለሚረብሽ በማለት ንግግሯን አጠናቀቀች። Honest nourishment, natural selection would sooner or later take the predator out because it offsets the balance.